ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ስለ ፋሲካ የቦካ ነገሮች እንደ ስለተከለከልነው ምክንያትና ይህንን ህግና ስራ ብንተላለፍ ቅጣቱና ያለውን ህጎች ባጭሩ ቢሆንም እንማራለን ማለት ነው። እንግዲህ ይህንን የፋሲካ ህግና ስርዓት ሁሉ ጊዜ ዘወትር እንማራዋለን በየአመቱ ማለት ነው። ያለምንም መቋረጥ ማለት ነው። እንግዲህ ለ3334 ዓመታት ያህል ይህንን የፋሲካን በዓል በዓለም ዙሪያ የሚገኙት ይሁዳን በሙሉ ያከብሩታል ማለት ነው። እንግዲህ ስለ በዚህ ቀን በፋሲካ በዓል ከጀመረ ወይም የእስራኤል ልጆች ከግብፅ ምድር ከወጡበት ቀን ጀምሮ ለሰባት ቀናት ያህል ይህ ያልቦካን ነገር ባለመብላት እና ይህንን ደረቅ ቂጣ ወይም የቦካ ነገር የሌለበትን ቂጣ በመብላት ለሰባት ቀን ያህል እናሳልፈዋለን ማለት ነው። እንዲህ ይላል ዘጸአት ምዕራፍ 12 ከቁጥር 15 ጀምሮ ማለት ነው። ሽባት ያሚም ማጽጦት ቶኼሉ አህ ቢዮም አርሾን ትሽብቱ ስኦር ምባትኸም ከኮል ኦኼል ኸሜት ונחריתה הנפש ההיא מישראל מיום ראשון עד יום השביעי סיליקטלל ימרן סבת קנאת יאל י ילבוקה קטה בלו ילנה מצות ברגת ማጽጦት የሚለውን ቂጣ ብሎ ለመተርጎም ተመሳሳይ ላይመስለኝ ሊሆን ይችላል። ሆኖም ግን በዚህ በዕብራይስጥ ቅዱስ ቋንቋ ማጽጦት የሚባል አለ እሱን ብሎ ይልናል። እንግዲህም ያልቦካ ነገር ማለት ነው። ኪኮል ኦኸር ሐሜት ወንክርታ ነፈሽ ነገር ግን በዚህ በሰባት ቀን ውስጥ የቦካ ነገር የበላ ይሁዲ ነፍሱ ከእስራኤል ልጆች ተለይታ ትጥፋ ይላል። ይህም ከባዱ ነው። ከመጀመሪያው የፋሲካ ሌሊት ጀምሮ እስከ ሰባተኛው መጨረሻ ማታ ምሽት ድረስ ይህ በዚህ በሰባቱ ቀን ሙሉ ቀን ውስጥ የቦካ ነገር የበላ ይሁዲ ነፍሱ ከእስራኤል ልጆች ተለይታ ትጥፋ ይላል። ይህም በኦሪት ውስጥ 36 አይነቶች ካሉት የክሪቱት ወይም የነፍስ መቆረጥ ህግና ስርዓት መካከል አንዱ ይህ ነው። በፋሲካ ወቅት የቦካ ነገር የበላ ይሁዲ ነፍሱ በሙሉ ትቆረጣለች ማለት ነው። ከእስራኤል ህዝብ በሙሉ ትለይትና ትቆረጣለች ማለት ነው። ልክ ዛፍ ቅርንጫፎቹ እንደሚቆረጠው ሁሉ ይህንን የሚበላ በዚህ በሰንበት በዚህ በሰባት ቀን የሚበላ የቦካ ነገር የሚበላ ይሁዲ በሙሉ ነፍሱ ከእስራኤል ልጆች ተለይታ እንድትጠፋለች ወይም ትቆረጣለች እና ማለት ነው። ይህም ትልቁ ከባድ ኃጢአት ነው። ስለዚህ እያንዳንዱ ሰው እያንዳንዱ ይሁድ እንግዲህ ይህንን ህግና ስርዓት በማወቅና በመገንዘብ ያልቦኩ ነገሮችን ብቻ መጠቀም አለብን ማለት ነው። ስለዚህ የቦኩ ነገሮችን በሙሉ ከቤታችን ፈጽሞ ማስወገድ አለብን ማለት ነው። ማስወገድ ብቻ በቂ አይደለም፣ መደፍሰስ ወይም ማጥፋት አለብን። አለበዛ ደግሞ ብዙ የቦኩ ነገሮች ካሉት ደግሞ በኦሪት ህግና ስርዓት መሰረት ደግሞ ይሁዲ ላልሆኑ ሰዎች መሸጥ ማለት ነው፣ ይሸጣሉ። ምክንያቱም በእኛ በየትኛውም ዓለም ዙሪያ ውስጥ የምንኖር የእስራኤል ልጆች የቦኩ ነገሮች በእኛ ባለቤትነት ውስጥ መኖር የለባቸው ማለት ነው። በሰባት ለሰባት ቀን ያህል ማለት ነው ከእኛ ኃላፊነት ውጭ መኖር አለባቸው። በሌላ ሰው በይሁዲ ባልሆኑት ሰዎች ቁጥጥር እንጂ የቦኩ ነገሮች በሙሉ በማንኛውም አይሁድ ቤተሰብ ወይም ሰው መካከል በባለቤትነት መኖር የለባቸው ማለት ነው። በዚህ ምክንያት
በእያንዳንዱ የቤተ ክህነት ወይም ጸሎት ቤት ውስጥ ይህንን የወካ ነገር ያለን ሰዎች በሙሉ በዕብራይስጥ ቋንቋ ራብ የሚባሉ አሉ። ይህ ማለት የኦሪት መምህራን የሆኑ አሉ። ወደ እነሱ ጋር በመሄድ በቤታችን ውስጥ ያሉትን ነገሮች በመመዝገብ እና ያንን ያለንን የወኩ ነገሮች በሙሉ በአንድ ክፍል ውስጥ ወይም ማክሳን ወይም የወኩ ነገሮች ብቻ የሚቀመጡበትን ቦታ አዘጋጅተን ያንን ይህ ክፍል ወይም ይህ ሳጥን የወካ ነገር ስለሆነ ተሽጧል፣ 7 ቀን በሙሉ በእኔ ቁጥጥር አይደለም የሚል ጽሑፍ ጽፎ ለይሁዲ ላልሆነ ሰዎች ይሸጣል ማለት ነው። ስለዚህ ያ ይሁዲ ያልሆነ ሰው በዚህ 7 ቀን ውስጥ መውሰድ ከፈለገ መውሰድ ይችላል ማለት ነው። ይህንም እያንዳንዱ በራሱ የትክክለኛ ሽያጭ መሆኑን እያንዳንዱ ይሁዲ ማወቅና መረዳት አለበት ማለት ነው። ለምሳሌ ከሚሸጡት መካከል ለምሳሌ ብዙ ውስኪ የሆነ ሰዎች ውስኪ የወካ ነገር ነው። ቢራ የመሳሰሉ ነገሮች አሉ። የተለያዩ የፓስታ አይነቶች አሉ። በአጭሩ የወኩ ነገሮች የሆኑ ወይም ለማብካት ተሎ የሚያዘጋጁ የተለያዩ ማክመጽ የሚባላሉ ለማብካት አቅም ያላቸው እነዚህ በሙሉ በእኛ ቁጥጥር ውስጥ መኖር ያለባቸው ማለት ነው። ስለዚህ አይሁድ ላልሆነ ሰዎች ይሸጣሉ ማለት ነው። ምክንያቱም መብላት ብቻ ሳይሆን የወካ ነገር መብላት ብቻ የተከለከለው መብላት ብቻ ሳይሆን በእኛ ቁጥጥር ውስጥም እነዚህ የወኩ ነገሮች መኖር የለባቸው ማለት ነው። ስለዚህ እነዚህ ነገሮች ለይሁዲ ላልሆነ ሰዎች እንሸጣቸዋለን ማለት ነው። ካልሸጥናቸው ግን እነዚህ የወኩ ነገሮች በእኛ ቁጥጥር ስለሆኑ ፋሲካ ካለፈ በኋላ እነዚያ ነገሮች ራሱ መጠቀም አንችልም ማለት ነው። ምክንያቱም ይህ አንዱ ቅጣታችን ነው። ስለዚህ እያንዳንዱ ይሁዲ በእርሱ ቁጥጥር ያሉትን የወኩ ነገሮች በሙሉ በአካባቢው ባሉት የኦሪት መምህራኖች አማካይነት ይሁዲ ላልሆነ ሰዎች መሸጥ ግዴታ አለባቸው ማለት ነው። ስለዚህ ማንኛውም የወካ ነገሮች ወይም የሚያወክ ነገሮች ከቤታችን ፈጽሞ ማስወገድ አለብን። እንዲሁም ደግሞ የተለያዩ ብዙ ልጆች ያላቸው ደግሞ ልጆች ከትምህርት ቤት ሲመጡ የተለያዩ የስኳር አይነቶች፣ የተለያዩ የወኩ ነገሮች በኪሳቸው ወይም ቴክ በሚባለው ወይም ሻንጣዎቻቸው መካከል እነዚያን ነገሮች ስለሚያስቀምጧቸው እነዚያ ሁሉ መፈተሽና መፈለግ አለብን ማለት ነው። በተለያዩ ክፍሎች ውስጥ ተደብቆ ስለሚገኝና ያንን ፈልገን ካላገኘንና ያን እንዲሁ ዝም ብለን ከተው ነው በእነዚህ 7 ቀን የፋሲካ መካከል እነዚያን ነገሮች ልጆች አግኝተው ሊበሏቸው ይችላሉ ማለት ነው። ስለዚህ ይህን ለማድረግ ትልቅ ጥንቃቄ በማድረግ ቤቶች በሙሉ መፈተሽ፣ ኪሶቻችን፣ የተለያዩ ነገሮች፣ ስኳሮች እጃችን ካለ ከኪሳችን ካለ እነዚያ መፈተሽ እና ማጽዳት ማለት ነው። እንግዲህ እነዚህ በሙሉ የወኩ ነገሮች በእኛ ቤት ውስጥ በእኛ ቁጥጥር ውስጥ እንዳይኖሩ ማድረግ ነው ማለት ነው። ምክንያቱም እያንዳንዱ ይሁዲ የወኩ ነገሮች መኖር ስለሌለብን ማለት ነው። ወደፊት ለምንድን ነው የወካ ነገር የተከለከል ነው የሚሉትን ትልቅ ፍልስፍና ወደፊት እንማራለን ማለት ነው። ያው ከአዳም ጋር ስለሚገናኝ ነው። ስለዚህ እንዲህ ይላል፣ ውባዮም ሃሽቢ
ወባዮም አርሶን ሚክራ ኮደስ ወባዮም አሽቢ ሚክራ ኮደስ ይላኸን ኮምላኻ ሎታ ሱበህም አህ አሸር ያኸል ለኮን ነፈሽ ለባዶ ያስላኸም ይልና። ስለዚህ እነዚህ ሰባቱ በሰባ ከሰባቱ ቀን መካከል የመጀመሪያውና የመጨረሻዎቹ ቀናት እነዚህ ቅዱስ ቀናት ይሆኑላችሁ። መካከለኛው ደግሞ በግድ ሁሉ ነገር ብዙ ሁሉ መስራት ክልክል ነው፣ ግን የተወሰኑ ነገሮች መስራት ይችላሉ። ለበዓሉ ብቻ የሚሆኑ ነገሮች መስራት እንችላለን ማለት ነው። ነገር ግን በመጀመሪያው ፋሲካና በመጨረሻው የፋሲካ ቀናት እነዚህ ቅዱስ ቀናት ስለሆኑ ምንም አይነት ስራ መስራት አንችልም። በእርግጥ በአይሁድ ግና ስርዓት መሰረት በአይሁድ ባላት አጠቃላይ በሙሉ ማለት ነው ከሰንበት በሁለት ነገሮች ይለያሉ ማለት ነው። ማድረግ የምንችላቸው የአንድ ንቃ ከቦታ ወደ ቦታ መውሰድ እንችላለን ማለት ነው፣ ተንቀሳቃሽ የሆኑትን ማለት ነው። በሰንበት ቀን ግን እነዚህን አናደርግም። ሌላው ደግሞ ሁለተኛው ደግሞ ማብሰል እንችላለን ማለት ነው። በእርግጥ አዲስ እሳት አንፈጥርም። የምፈጥረው ከበዓሉ በፊት ከተቃጠለው እሳት ወይም ከነደደው ሻማ ወስደን ለኩሰን ምግብ ማብሰል እንችላለን ማለት ነው። ስለዚህ ያው ማጥፋት አይቻልም፣ ማብሰል ግን ይቻላል ማለት ነው። በሰንበት ቀን ግን ይህን ሁሉ አናደርግም ማለት ነው። ስለዚህ እነዚህ በሰንበት ቀን ሁለቱ ነገሮች ይፈጸማሉ። በአይሁድ በዓላት ቀን ግን እነዚህ ሁለቱን ነገሮች ማድረግ እንችላለን ማለት ነው። ስለዚህ እነዚህም ራሳቸው ራሱ ህግና ስራ ስላለው ግዴታ ማወቅ አለብን፣ እንዴት ማን እንዴት በመቼ ወዘተ የሚለው ማለት ነው። ሌላው ግን ሁሉም ልክ እንደ ሰንበት አይነት ህጎች ስለሆኑ በእነዚህ በአይሁድ በዓላት ቀን የተከለከሉ ናቸው ማለት ነው። ሁሉም የስራ አይነቶች ክልክል ናቸው። ውሽማርተም ኤት አማጾት ኪ በኤጼማዮማዜ ሆጼቲ ኤት ጽብኦትኸም። ዋው! በዚህ ቀን የዓለም ፈጣሪ ከግብፅ አውጥቻቸዋለሁ ማለት ነው። ምህረት ምጽራይም ውሽማርተም ኤት ሃዮማዜ ልዶሮትኸም ሆቃቶላም። ይህ ለዘላለም ዓለም ለትውልድ እስከ ትውልድ ይህ ዓለም እስካለ ድረስ የህግና ስርዓት ከእናንተ ግን አይለይ ሁቃት ሆላም ይላል። ይህ ህግና ስርዓት ከእናንተ ዘንድ ፈጽሞ መለየት የለበትም። ለዘላለም ዓለም ይህ ህግ አድርጉት ፈጽሞ ትልና ማለት ነው። ስለዚህ በዚህ አይነት መልኩ ይህንን ከግብፅ የወጣንበትን ሰባት ቀን በይቅርታ በዓል በማክበር በመብላትና ካልቦካ ነገሮች በመጠበቅ ይህንን የኦሪትን ህግና ስርዓት ወይም የፋሲካ ህግና ስርዓት እንጠብቃለን ማለት ነው። ባርሾን በአርባ አሳር ዮም ላኮደሽ በኤረብ ተክሉ ማጾት አድ ዮም ሀኤኻድ በእስሪም ላኮደሽ በኤረብ ይላል። ስለዚህ በ14ኛው ቀን ማታ ቀን ጀምራችሁ እስከ 21ኛው ማታ ምሽት ድረስ ይህንን የፋሲካን ቂጣ ወይም ያልቦካ ምግብ ብቻ ትበላላችሁ ይለናል። ሽባት ያሚም ስኦር ሎይ ማጼ በበትኸም ኪኮል ኦኸል ማክመፀት በኒክሪታ ሃነፍሳሂ ሚአዳት ብኔ ሚአዳት ይስራኤል ናል። ስለዚህ በቤታችሁ ውስጥ ምንም አይነት የገብስ የስንዴ የተለያዩ እነዚህን ለማብካት ወይም እንዲቦኩ የሚያደርጉ ነገሮች በሙሉ በእናንተ ዘንድ አይገኙ ይላል። ስለዚህ ይህንን ነገር የሚያቦኩ ነገሮችን ወይም የቦኩ ነገሮችን የበላ ይሁዲ ነፍሱ ትቆረጣለች ይላል። ለሁለተኛ ጊዜ ማለት ነው። ስለዚህ በጣም ትልቅ ህግ ማለት ነው። ስለዚህ እያንዳንዱ ይሁዲ እንግዲህ ማንም ሰው ወደ ቤቱ በሚመጣበት ጊዜ ምንም አይነት ምግብ ከውጭ ጓደኛ የተለያየ ነገር ለምሳሌ ብዙዎቻችን ጓደኞች አሉን፣
ብዙዎቻችን ይሁድ ያልሆነ ጉዳይ ጓደኞች አሉን። በተለያየ ጊዜ ለፋሲካ እንጋብዛቸዋለን የተለያየ ነገር። ስለዚህ በዚህ ቀን ራሱ በሚመጡበት ጊዜ ከቤታቸው ያልቦካ ምግብ ይዘው እንደማይመጡ፣ ምክንያቱም ብዙዎቹ ህጉና ስራ ስለሚያውቁት ማለት ነው። ስለዚህ ወደ ቤታችሁ ከመጡ የቦካ ነገር ይዘው እንዳይመጡ ትልቅ ጥንቃቄ ማድረግ አለብን ማለት ነው። በእርግጥ በዚህ ቀን ይሁዲ ያልሆነን ሰው መጋበዝ ጥሩ አይደለም ይባላል። ብዙ ምክንያቱ ስላሉ ማለት ነው። ምክንያቱም በዚህ ፋሲካ ምሽት አንተን የማያውቁህን አንተን በማያውቁህ ህዝቦች ላይ ቁጣህን አድርግ የሚል ሽፎህ አማትካ አላጎይም በማለት ይህንን የዓለም ፈጣሪን ስለምናመሰግን እነሱ ሊሰማችሁ ይችላል። ይህም በእርግጥ በአንድ ዛሬ ስንት ዓመት ነው? ወደ 8-9 ዓመት ይሆናል። አንድ ይሁዲ ያልሆነን ሰው በስራ አብረው ስለሚሰሩ ወደ ቤቱ ይጋብዘዋል ማለት ነው። አሁን ከጋበዘው በኋላ እንግዲህ ይሄ ታሪክ ሆኖ አሜሪካን ሀገር ነው። ይሄ ደግሞ የፋሲካ ሀጋዳ ሸልፌሳ የሚባለው ወይም የፋሲካ ታሪክ የሚባለው በእንግሊዘኛም በእብራይስጥም አለ ማለት ነው። ስለዚህ ይህ ሰው ይሁዲ ያልሆነ ሰው ወደ ይሁዲ ጓደኛው ሰው ይሄድና በዚያ ይህን የፋሲካ ሌሊት በዓል ለማየት ይሄዳል። ወደዚያ በሚሄድበት ጊዜ ይህ የፋሲካን ሀጋዳ ሸልፔሳ የሚባለውን ታሪክ በሚያነቡበት ጊዜ ሽፎህ ሀማትካ አላጎይም፣ ቁጣህን አንተን በማያውቁህ የዓለም ሕዝቦች ላይ አድርግ የሚል አለ። ይህን በሚያይ ጊዜ ይህን በእነዚህ ይሁዲ ይህን ቃል በሚናገር ጊዜ ያ ይሁዲ ያልሆነ ሰው ተጋባዥ ሰው ምን ይላል? ለይሁዲው ሰው ውድ ጓደኛ ወይ እኔን የጠራኸኝ ልትረግመኝ ልትሰድበኝ ነው የሚል ጥያቄ ያመጣ ማለት ነው። እንዴን ቁጣህን በእኛ ላይ አድርግ ብለህ ትጸልያለህ የሚል ነው። ብዙ ጊዜ ስለማይረዳን ምን ማለት እንደሆነ አንዳንድ ሰዎች ስለማይረዱት ይህ አይነት ጥያቄ ይመጣ ማለት ነው። ምክንያቱም የዓለም ሕዝቦች በሙሉ ከፈጣሪ በመራቅ እና ከፈጣሪ በተቃራኒ በኖር በመሆን ያሉት ማለት ነው። ስለዚህ እነሱ አንተን አያውቁም። ስለዚህ አንተን በማያውቁ ላይ ማዕትን ቁጣህን አድርግባቸው ወይም ፈረድባቸው በማለት ስለምንጸልይ ማለት ነው። ስለዚህ በዚህ ቀን ይሁዲ ያልሆነን ሰው ወደ ቤታችን በምንጋብዝበት ጊዜ ይህንን ሁሉ ሂሳብ ውስጥ ማስገባት አለብን ማለት ነው። በእርግጥ በፋሲካ ጊዜ ይሁዲ ያልሆነን ሰው መጋበዝ ክልክል ነው። ምክንያቱም ይህ ይሁዲ ብቻ የሚመለከት ስለሆነና ይሁዲ ግና ስርዓት ብቻ ስለሆነ ማለት ነው። ለምሳሌ ይሁዲ ያልሆነን ሰው በቤታችን ስንገብዝ ዋይን አለ፣ ኪዱሻል፣ የተለያዩ ነገሮች አለ፣ ይሁዶችን የማይመለከት ማለት ነው። ይህ ለይሁዲ ብቻ የሆነ ህግና ስራ ስለሆነ ስለዚህ በተቻለ መጠን ይሁዲ ብቻ የይሁዲ ቤተሰብ የሆነ ብቻ ይህን የፋሲካ በዓል ማድረግ እንዳለበት እንመክራለን ማለት ነው። ምክንያቱም ከይሁዲ ያልሆነን ሰው ወደ ቤታችን በምንጋብዝ ጊዜ ከጋበዝ ነው ብዙ ችግሮች ስላሉ ማለት ነው። ብዙ ተያያዞች ችግሮች ስላሉ ማለት ነው በኦሪት ህግና ስርዓት መሰረት። ስለዚህ በሌላ ቀን መጋበዝ ይቻላል። ነገር በዚህ በፋሲካ መሸት ግን ይሁዲ ያልሆነን ሰው መጋበዙ ጥሩ አይደለም ማለት ነው። ምክንያቱም ይህ ለእስራኤል ልጆች ብቻ የተለየ የፈጣሪና የእስራኤል ልጆች የሚገናኙበት እና ይህ ደግሞ ዋናው ደግሞ የአይሁድን ታሪክ
ለልጆቻችን የምናወርስበት የውርርስ ምሽት ማለት ነው። አባት ለልጆቹ የሚያወርስበት ሌሊት ነው። ስለዚህ ይሄ በዓል እንደውም አጠቃላይ የልጆች በዓል ነው፣ የአይሁድ ልጆች በዓላት ነው ማለት ነው። ምክንያቱም በዚህ ቀን ልጆች ጥያቄ ያቀርባሉ። እነዚህ ጥያቄዎች በጣም ብዙ ጥያቄዎች አሉ። እነዚህ ጥያቄዎች አባትን ይጠይቃሉ ማለት ነው። ስለዚህ እሱም ራሱ ለብቻው ራሱን የቻለ ትምህርት መኖር አለበት። ምክንያቱም እነዚህ ልጆች ይህን ፋሲካ ግና ስርዓት አባታችን የምናደርገው ለፋሲካ የምናደርገው ለምንድን ነው? ምን ማለት ነው? ይሄ ለምን ሆነ? ምን ተፈጸመ? ወዘተ የሚለውን ጥያቄ በሚጠይቁበት ጊዜ አባትን ደግሞ ይሄ የሆነው እንደዚህ ነው፣ ያ ደግሞ የሆነው እንደዚህ ነው በማለት ለልጆቹ ታሪክን ይተርካል ማለት ነው። ስለዚህ ይህ ሌሊት እንግዳ የምንጋብዝበት ሳይሆን ልጆቻችን የፋሲካን ታሪክ የግብፅን አወጣት ለልጆቻችን የምናስተላልፍበት ወይም የምናወርስበት ልዩ ሌሊት ነው ማለት ነው። ስለዚህ ዋናው ግንኙነታችን ከልጆቻችን ጋር ነው ማለት ነው። ሌሎችም ራሱ እንግዶች ቢኖሩ ስለ እንግዶች ሌላ ጊዜ መፍጠር እንጂ ይህ ሌሊት ግን አባት ለልጆቹ የፋሲካን ታሪክ አመጣጡን፣ ለምን ከዓለም ሕዝቦች እንደተለየን፣ ለምን በፋሲካ ምሽት ቂጣን እንደምንበላ፣ ለምን መራራ ነገር እንደምንበላ፣ ለምን የፋሲካ ቁርባን እንደሚሰዋ፣ ጠቅላላ በሙሉ እነዚህ አይነት ጥያቄዎች በሙሉ ልጆች ይጠይቃሉ። እነዚህ የሚጠይቁ ጥያቄዎች ደግሞ በአራት አይነት ፍልስፍና ነው። ጻድቅ፣ ደግ ሰው፣ ክፉ ራሻም ይባላሉ። እነዚህ ሁሉ አይነት ጥያቄዎች ለምሳሌ ብልህ የሚመስል ልጅ የሚጠይቀው ጥያቄ አለ። የፋሲካ ህግና ስርዓት ደግሞ ለምን ነው የምታደርጉት ብሎ ባታደርጉት ምን ችግር አለው ብሎ የሚጠይቅ ልጅ አለ። ይህ ህግና ስርዓት ጥቅሙና ጉዳቱስ ምንድን ነው ብሎ የሚጠይቅ አለ። ሌላ ደግሞ መጠየቅ የማይችል አለ። ስለዚህ መጠየቅ የማይችል ልጅ እንዲጠይቅ ማድረግ ግዴታ አለብን ማለት ነው። እንግዲህ በአይሁድ ህግና ስርዓት እንደሚታወቀው በዓለም ህዝቦች ዘንድ ጥያቄ መጠየቅ ብዙ ችግር አለው። በአይሁድ ግን ግዴታ መጠየቅ አለበት። መጠየቅ የማይችል ሰው እንኳን ልጅ እንኳን በሱ ስም ሆኖ ጥያቄ ማቅረብ ይቻላል ማለት በዚያ ልጅ አስማም ነው። ልክ ለጠበቃ ይኖረዋል ማለት ነው እንዲጠይቅ። ምክንያቱም በአይሁድ ነገር እውነት አንድ ብቻ ስለሆነ ያንን እውነት ደግሞ ያም ጠየቀው አላዋቂም ጠየቀው አዋቂም ጠየቀው ያው ነው፣ የትም አይሄድም። ስለዚህ ይህ ሌሊት የጥያቄና መልስ ልጆች የሚጠይቁበት አባት ደግሞ መልስ የሚመልስበት ነው ማለት ነው። ለዚህ ነው እያንዳንዱ ይሁዲ ይህንን ፋሲካ ከመድረሱ በፊት እነዚህን ትምህርቶች መማርና ማወቅ ያለበት ማለት ነው። ልጁ አባቴ ይህንን ፋሲካ የምናደርገው ለምንድን ነው ብሎ ቢጠይቀው መልሱ ምን ይሆናል? አባቴ ይህ ቂጣ የደረቀ ያልቦካ ነገር የምንበለው ለምንድን ነው ብሎ ሊጠይቅ ይችላል። አባቴ እኛ ከዓለም ሕዝቦች በምን ተለየን ብሎ ቢጠይቀው መልሱ ምንድን ነው? አባቴ ይህንን የደም ከበራችን ላይ የምናደርገው ለምንድን ነው ብሎ ቢጠይቀው መልሱ ምን ይሆናል? ብዙ ጥያቄዎች ናቸው። አባቴ የቦካ ነገር ብንበላ ምን ችግር አለው ብሎ ሊጠይቅ ይችላል። የአባቱ መልስ ምን ይሆናል? አባቴ ይሁዲ ያልሆነን ሰው ብንጋብዘን ቤታችን ውስጥ ብናስገብ ብናመጣው ምን ችግር አለው ብሎ ሊጠይቀ ይችላል። ለዚህ ሁሉ መልስ ማዘጋጀት አለበት። ስለዚህ አባት የሚጠየቅበት
ሌሊት ነው። ልጆች ደግሞ ወላጆቻቸውን የተለያዩ አይነት ጥያቄዎችን የሚጠይቁበት ምሽት ነው። ስለዚህ አባት ተጠያቂ፣ ልጆች ጠያቂ በመሆን ይህን ሌሊት እናሳልፋለን ማለት ነው። ዲስ ላይ ውርርስ ነው። ቅዳት ልጆች ይጠይቃሉ፣ ለምን 3333 አራት ዓመታት ያህል ይህን ፋሲካ እናደርጋለን? ለምን ሌሎች ህዝቦች የማያደርጉ? ቢያደርጉ ምን ችግር አለው? እኔ ከሌሎች ህዝቦች በምን ለያለው? መልኬ ኦኬ፣ በቀለሜ ብለያይም ዝሮ ዝሮ ህጉ አንድ ነው። ምንድን ነው ልዩነቱ? እነሱ ወይን ቢነኩስ ምን ችግር አለው? ርክስና ምንድን ነው? ወዘተ የመሳሰሉ ጥያቄ ይጠይቃሉ። የመረረ ምግብ ምን በለው ምንድን ነው? እጅግ በጣም ብዙ ጥያቄዎች ናቸው። እነዚህን ሁሉ ልጆች እንዲጠየቁ የልጆች የጥያቄ ሌሊት ስለሆነ ለልጆቹ እንዲጠይቁ፣ ብዙ ልጅ የሚጠይቅ ደግሞ ብዙ ዋጋ እንዲቀበል አስቀድሞ ማመቻቸት ማለት ነው። ለምሳሌ 10 ጥያቄ ወይም 15 ጥያቄ የሚጠይቅ ልጅ ይሄ ጫማ ይገዛለታል ወይም ይደረገላት ብሎ ያንን አስቀድሞ ማዘጋጀት ማለት ነው፣ እንዲጠይቅ ማለት ነው። ምክንያቱም ካልጠየቀ የወሪት ህግና ስርዓት አንፈጽምም ማለት ነው። ምክንያቱም ይሄ ሌሊት አባት ይጠይቃል። በይጋድታ ለባኒካ ይባላል። አባት ለልጁ የፋሲካን ታሪክ መተረክ አለበት፣ ልጁ ደግሞ መጠየቅ አለበት። ሲጠይቀው ነው እንግዲህ ምናል ባህር ይሻልካ ባኔካ፣ ልጆችህ ወደፊት ይህን ታሪክ ለምንድን ነው ይህንን የፋሲካ ህግና ስርዓት የምናደርግ ብለው ቢጠይቁህ አንተ ምን መልስ መመለስ እንዳለበት ራሱ በወሪት ውስጥ ሁሉ ተጽፏል ማለት ነው፣ ምን ብለህ መመለስ እንዳለብን። ስለዚህ ሁሉ እያንዳንዱ ውዲ አስቀድመን ይህ በዓሉ ከመድረሱ በፊት ልጆችን ጥያቄና መልስ ማዘጋጀትና ያንን መልስ ደግሞ አስቀድመን ምን ማለት እንደሆነ መማርና ማወቅ ግዴታ አለብን ማለት ነው። ስለዚህ ልጆችን እንዲጠይቁ እኛ ደግሞ መልስ እንድንመልስ ማድረግ አለብን ማለት ነው። ስለዚህ የዚህ ሌሊት የእንግዳ ምሽት ሳይሆን የልጆችና የወላጆች ጥያቄና መልስ ነው ማለት ነው። ልጆች ደግሞ ሁሉን ጥያቄ መጠየቅ ግዴታ አለባቸው። ወላጅ ደግሞ ለልጆቻቸው በቂ መልስ መስጠት አለባቸው ማለት ነው። ስለዚህ የልጆችና የአባቶች ምሽት ነው፣ የእንግዳ ምሽት አይደለም ማለት ነው። ስለዚህ ዋናው ትኩረታችን የምናደርገው ይህ ምሽት በዚህ ላይ ነው ማለት ነው። አባት ለልጆቹ የፋሲካ ታሪክ በመተረክ ለልጆቹ ማውረስ አለበት ማለት ነው። እንግዲህ ዋናው የፋሲካ ዋናው ታሪክ ይሄ ነው። ከኦሪት ካልወካ ነገር ከምበለው ውጭ ዋናው የፋሲካን ታሪክ ወደ ግብፅ እንዴት እንደወረን፣ ለምን እንደወረን፣ ከዚያ ፈጣሪ ለምን እንዳወጣን፣ ምን ችግር እንዳደረገ፣ ምን አይነት ከባድ ስራ ስንሰራ እንደነበር፣ እነዚህን ሁሉ መተረክ አለብን ማለት ነው። ይህ ብቻ አይደለም። ከግብፅ ባንወጣ ኑሮ እኔም ሆነ እናንተ ዛሬ የግብፅ ባሪያዎች ነበርን የሚልም የፋሲካ ታሪክ ስላለ ይህን ሁሉ ልጆች መተረክና መንገር ግዴታ አለብን ማለት ነው። ስለዚህ በዚህ አይነት እንግዲህ ምናልባት እንግዲህ ጊዜና ሰዓት ካገኘን ደግሞ ወደፊት እንማራለን። አልተማርትም ደግሞ እያንዳንዱ ሁዴ በያለበት ሆኖ ይህንን የወሬ ትምህርት ማጥራትና የፋሲካን ህግና ስርዓት በደንብ አድርጎ በማወቅ ለልጆቹ መተረክ መጀመሪያ ለራሱ ማወቅ ከዚያ ወዲያም ደግሞ ለልጆቹ መተረክ ግዴታ አለበት ማለት ነው። ይህን ደግሞ አስቀድመን ይህ ፋሲካ ከመግባቱ በፊት እንግዲህ 3-4 ቀን አለ። በዚህ ቀን ውስጥ መማር ይቻላል ማለት ነው። ዛሬ ሁሉም ቴክኖሎጂ ስላለ ያንዳንዱ ቃል ስለ ፋሲካ ቢሮ ቢንጫን በተለያዩ ነገሮች ራሱ ማወቅና መማር ይችላል ማለት ነው፣ አጠቃላይ ሂደቱም። ስለዚህ የዛሬው ትምህርታችን በእንግዲህ በአጭሩ ይህን ይመስላል። በሚቀጥለው የተለያዩ የወርት ትምህርት ወደ ላይ እስከምንገናኝ ጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን። ሀግ ፔሳህ ከሸር በሳሚያህ